ነጎድጓድ ቅድስት ስላሴ ገዳም ገና ያልተነካ እምቅ ታሪክ ያላት ምድራዊቷ ገነት አምሳለ ኢየሩሳሌማዊቷ እምዬ ኦርቶዶክስ ተዋህዶ ዛሬ ደግሞ ስለ አንድ ስውር ገዳም አስተዋውቃችኋለሁ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በእያላችሁበት እንደምን ቆያችሁን? ይህ ገዳም በሰሜን ሸዋ በሚንዳ ወረዳ ቤተ ክህነት ስር የሚገኝ ከመልከ ጸዴቅ ገዳም በጀርባው ከአንድ ሰዓት የእግር መንገድ የሚያስኬድ ድንቅ ገዳም ነው። ገዳሙ በ1500 ዓመተ ምህረት የተመሰረተ ሲሆን መስራቹም ታላቁ ጻድቅ ገቢረ ተአምረኛው ገድሉ በወርቅ ልባድ የተለመደው አባ በረደድ የሚባሉ ደገኛ መነኩሴ ነው። የዓለማት ጌታ ስሉስ ቅዱስ ተብለው የሚመሰገኑ ቅድስት ስላሴ ለእኚህ ታላቅ አባት ተገልጠው በአንድ ትልቅ ዋሻ 3 ቤተ መቅደስ እንዲሰሩላቸው በመንፈስ ቅዱስ ተመርተው ወደዚህ ቦታ ላይ ተላኩ። ወደዚህ ስፍራ ሲመጡ ደብረ መዳኒት አቡነ መልከ ጸዴቅ ገዳም ሲደርሱ ይህ ቦታ ተሰወራቸው። ክቡር አባታችንም ሰይጣን ገዳሙን ሰወረብኝ ብለው ስቅስቅ ብለው አለቀሱ። በዚህ ጊዜም መላእክት ተገለጠላቸውና ገና ቦታው ላይ እንዳልደረሱ ነግሯቸው ቦታውን ይመሯቸው ዘንድ ነብርና ጉሬዛ ታዞላቸው በእነርሱ እየተመሩ ነጎድጓድ ስላሴ ዋሻ ገዳም ደረሱ። ይህ ገዳም ብዙ ዛፎች የበዙበት የአራዊት መኖሪያ እንደነበረ ጻድቁ ከሁኔታው ተረድተው በትልቁ ዋሻ ውስጥ በአንድነት በሶስትነት የሚመሰል ቤተ መቅደስ ሰርተው ባለ 5 ቆጥም አበጃጅተው ገዳሙን ገደሙት። በዚህም ብዙ ተጋደሉ። በተጋድሏቸው በእጃቸው ላይ አቦ የሚል ቃል ተጻፈባቸው። ቦረናም በሚባል ሀገር ሄደው 5 ገዳማትን መስርተው አንጸው ተመልሰው በዚህ ገዳም ወደ በዓታቸው ገቡ። ጻድቁ ተክለ ሃይማኖት አቡነ መልከ ጼዴቅ ቦታው ድረስ በመሄድ ባርከው ጸልየውበታል። የብዙ ቅዱሳን የብዙ ስውራን አባቶቻችን በዓት ሆነ። ከቦታው ቅድስናና ክብር የተነሳ ያረገጠው ጻድቅ እንደሌለ የገዳሙ ድርሳን ያስረዳል። የቦታው ቃል ኪዳን እንደ መልከ ጸዴቅ ነው። ይህ ገዳም የረገጠ የሲኦልን ደጅ አያይም፣ የማትማር ነፍስ ደጁም አይረግጥም። ቦታው ላይ መጥቶ የተቀበረም ስጋው አይፈርስም። ቃል ኪዳኑ የጸና እንደሆነ አጽመ ቅዱሳኑ ምስክር ናቸው። ማንም ከቶ ያለ ስላሴ ፍቃድ ሊረግጠው የማይችል የመጥምቀ መለኮት የቅዱስ ዮሐንስ የቃል ኪዳን ጸበል የፈለቀበት ተአምራዊ ገዳም ነው። ማንም የማይገባበት ከጣራ ውስጥ የተበሳ ስምጥ ዋሻ የሚታይ ሲሆን እንዴት ይገባሉ የሚለው ነገር ግን ተአምር ሆኖ በዝምታ ከማየት ውጪ መልስ ታጡለታላችሁ። ብዙ ጽላቶች ተሰውረውበታል። አሁንም ድረስ ስጋ ለበስ ስውራን አባቶች በውስጡ ይገኙበታል። በገዳሙ ከ1000 እስከ 1500 ዘመን ያስቆጠሩ አጽመ ቅዱሳን ዛሬም ድረስ ስጋቸው ሳይፈርስ፣ አጥንታቸው ሳይከሰከስ፣ ጥርሳቸው ሳይወልቅ፣ ልብሳቸው ሳይቀደድ፣ ቆባቸው እንዳለ፣ ጺማቸው ሳይነቃቀል በግልጽ ይታያሉ። የጻድቁ አቡነ በረደድ አፈር ያልነካው በሳጥን የተቀበረ እንደሆነ የተቀበረበትን ሳጥን ምንም ሳይሆን በውስጡ የተቀበረው ሰው ግን ስጋው ይፈርሳል፣ አጥንቱም ይሰበራል። ለምስክርነት እርሱ በገዳሙ ይገኛል። በዚህ ገዳም ድርሳናት፣ ገድላት፣ ነዋይተ ቅድሳናት በሙሉ ከወርቅ ብቻ የተሰሩ የተለበዱ ሲሆን ደብረ ወርቅ ተብሎም ይጠራ ነበረ። ነገር ግን ገዳሙ ከተመሰረተ ከ400 ዓመት በኋላ ታላቅ ቃጠሎ ገዳሙ ላይ ደርሶበታል። የተነሳው እሳትም የሚያጠፋው ጠፍቶ ለብዙ ጊዜያት ሲነድ የነበረ ሲሆን ሙሉ ለሙሉ የገዳሙ መገልገያ ሊወድም ችሏል። ጻድቁ አቡነ በረደድ ገድላቸው ጨምሮ በርካታ ንዋየ ቅድሳት ተቃጥለው ገዳሙ እስከ 2000 ዓመተ ምህረት ድረስ ተዘግቶ ኖረ። ከ2000 ዓመተ ምህረት በኋላ በአባ ኢሳያስ በሚባሉ አሁን የገዳሙ አበምኔት ሆነው የሚመሩት አባት አማካኝነት ዳግም ገዳሙ ተከፈተ።
አንዱን የዋሻ ቤተ መቅደስ ወደ ነበረበት ለመመለስ አንጾ ለመጨረስ የወሰደው ጊዜ ከ25 እስከ 30 ቀን ብቻ ነው። በመንፈስ ቅዱስ ኃይል በፈቃድ እግዚአብሔር ለመሰራት ወቅቷል። ይህን ገዳም ዳግም እንዳይዘጋ አሁን እየመጡ ያሉት መነኮሳት እንዳይበተኑ ከክቡር አባታችን ጋር ምሽቱን ሙሉ የተወያየን ሲሆን አንድ የልማት ስራ ለማስጀመር የተረከቡት 30,000 ሄክታር ያላቸው ሲሆን በከብት እርባታ፣ በወፍጮ ስራ፣ በሽመና ለማደራጀት ጥናት እየተሰራ ሲሆን ወደፊት ተረባርቦ ገዳሙን መታደግ ያስፈልገዋል። ወዳጄ አምስት ዋሻ አንዱ የተክለ ሃይማኖት ነው። ሌላው የአቡነ ገብረ መንፈስ ቅዱስ፣ የአቡነ መልከ ጸዴቅ፣ የአቡነ በረደድ እና የቅዱስ ሚካኤል ዋሻ ነው። ጻድቁ አባታችን አቡነ በረደድ ብዙ ከተጋደሉ በኋላ በደብረ መድኃኒት በአቡነ መልከ ጸዴቅ ገዳም ሱባኤ ላይ ሳሉ በዛው አረፉ። ከዚህም የተነሳ ገዳማቸው ነጎድጓድ ቅድስት ስላሴ ካረፈው ከዚህ ቅዱስ ስፍራ እንዲሁ ገዳምህ ቃል ኪዳኑ አንድ ይሁን ሲል አምላካቸው አጸናላቸው። ሁለቱም ገዳማት ቃል ኪዳናቸው አንድ ሆነ። የጻድቁ በረከት የቅድስት ስላሴ ቸርነት በሁላችን ላይ ይደርብን። ነጎድጓድ ቅድስት ስላሴ ገዳም ምንጭ የሰሚ በዕለቱ ወይን አምባ ቅዱስ ገብርኤል ፔጅ። አበቃን። ታሪኮች
ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል። እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ። ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም። ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው። የአእምሮ ሀብታም ሆነ የገንዘብ ድሃ ብትሆን፣ አእምሮ ሀብታም ስለሆነ የአእምሮን ሀብትነት ታበጣው ትችላለን። የኢትዮጵያ ልጆች አልማዛውያን ናቸው።